በኖሞር መስራችነቷ የምትታወቀው ፌርሜላ አረጋይ በኢትዮጵያ ትገኛለች። ከተላለቀ የሀገሪቱ ባለስልጣናት ጋር የመገናኘት እድሎች ገጥመዋታል። እዚህ ምስሉ ላይ እንደምትመረከቱት እንግዲህ ብዙዎቻችን ግን በጉጉት ስንጠብቀው የነበረው ከጠቅላይ ሚኒስትር አብይ ጋር የምታደርገውን ግንኙነት ነበር። እሱም እንግዲህ በመጨረሻ ተሳክቷል። ዛሬ በኢትዮጵያ ሶሻል ሚዲያ ላይ በሰፊው ሲዘዋወር ከነበረው ምስሎች መካከል ይህ ፎቶ ጎልቶ ሼር እየተደረገ ይገኛል። ጠቅላይ ሚኒስትር አብይ ከሄርሜላና እናቷ ጋር ሲወያዩ ሲሳሳቁ ይታያል እዚህ ፎቶ ላይ። እንደዚሁም የመከላከያ ሚኒስትር የሆኑት አቶ ዶክተር አብርሃምም አብረዋቸው አሉ። በዚህ መልኩ እንግዲህ ጠቅላይ ሚኒስትሩ እናትየውንና እንደዚሁም ሄርሜላ አረጋይን አግኝተዋል። የተለያዩ ነገሮች እንደተለዋወጡ ተዘግቧል። ዝርዝር መረጃ ግን አልወጣም። ለማንኛውም እንግዲህ የኖሞር መስራቿ ሄርሜላ አረጋይ ሰሞኑን የተለያዩ ባለስልጣናት ግለሰቦችን ስታገኝ ነበረ። ወደ ኢትዮጵያም የመጣችው እንግዲህ ያው ወደ ሀገራችሁ ተመለሱ በተባለው በዚህ በዲያስፖራ ጉዳይ ላይ መጣ ነው። ከእናቷ ጋር ይህንን መልካም ነገር እያደረገች የምትገኘው ትላንትና እንግዲህ በሸራተን አዲስ እንደዚሁ ትልቅ ስብሰባ ነበረ፣ ፓን አፍሪካኒዝምን አስመልክቶ እሷም ተሳታፊ ነበረች። የተለያዩ ታዋቂ ኢትዮጵያውያን፣ ወጣት ኢትዮጵያውያን ተሳትፈውበታል። ስለዚህ በጉጉት ስንጠብቀው የነበረው የሄርሜላ አረጋይ እና የጠቅላይ ሚኒስትር አብይ ግንኙነት በዚህ መልኩ አምሮ ተውቦ ታይቷል ማለት ነው። እስቲ በጉዳዩ ላይ ጻፉ፣ ልንወያይበት። ወደሚቀጥለው ወሳኝ መረጃ ወስዳችኋለሁ። የመረጃው ርዕስ እንግዲህ ከንቲባ አዳነች አበቤ በሚቀጥለው አርብ ሲኖዶስ ፊት ቀርበው ማብራሪያ እንዲሰጡ ተጠይቀዋል። ዝርዝሩን እንደሚከተለው አቀርባለሁ። ሰሞኑን በመስቀል አደባባይ የተደረገውን የፕሮቴስታንት እምነት ተከታዮች መንፈሳዊና የገቢ ማሰባሰቢያ መርሃ ግብር ላይ የተነሱ የመብትና የይዞታ ጉዳዮች ዙሪያ እንዲሁም ክብርት ከንቲባ አዳነች አበቤ አስተላለፉት የተባለውን መልእክት ተከትሎ ቅዱስ ሲኖዶስ ጥር 4 2014 ዓ.ም ምረት ረፋድ 9 ሰዓት ላይ ጉባኤ አካሂዷል። በጉባኤውም ከፍ ሲል የተገለጸውን ርዕስ መሰረት በማድረግ ሰፊ ውይይት ካደረገ በኋላ ክብርት ከንቲባዋ አርብ ጥር 6 2014 ዓ.ም ምረት ጠዋት 4 ሰዓት በቅዱስ ሲኖዶስ መሰብሰቢያ አዳራሽ በሚካሄደው ጉባኤ ላይ እንዲገኙና ማብራሪያ እንዲሰጡ ቀጠሮ እንዲያዝና ጉዳዩ በተረጋጋ መንገድ ውሳኔ እንዲያገኝ መመሪያ ሰጥቷል። ይህ ሲኖዶሳዊ ውሳኔ የቤተ ክርስቲያኗ የመጨረሻ የስልጣን ባለቤት የሆነው ቅዱስ ሲኖዶስ የሰጠው ውሳኔ በመሆኑ ለውሳኔው ተግባራዊነት ሁሉም ወገን የድርሻውን ማበርከት የሚጠበቅበት መሆኑን በመገንዘብ ይህን ጉዳይ በተመለከተ ቅዱስ ሲኖዶስ አርብ ጥር 6 2014 ዓ.ም በሚካሄደው ጉባኤ እልባት እንደሚሰጠው ይታመናል። ስለሆነም ቅዱስ ሲኖዶስ በጉዳዩ ዙሪያ ውሳኔ እስከሚሰጥ ድረስ ማናኛውም የቤተ ክርስቲያኗ እምነት ተከታይ ሕግና ስርዓትን ጠብቆ ቅዱስ ሲኖዶስ የሚሰጠውን ውሳኔ ማክበር እንደሚገባው ቅድስት ኦርቶዶክሳዊት ቤተ ክርስቲያን መልእክቷን ታስተላልፋለች ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ በፌስቡክ ገጹ አስታውቋል። ነገሩ መጀመሪያ የጀመረው እንደሚታወቀው ሰባኪ ወይ ደግሞ ሐዋርያ ዘላለም በአንድ ንግግሩ ወርሳለን ወንጌል እናስፋፋበታለን ሲል ስለ መስቀል አደባባይ ከተናገረ በኋላ መምህር ምህረተአብ ይህን ጉዳይ እንግዲህ አስመልክቶ እንዴት ትወርሳለህ? ቦታው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ስለዚህ ከኛ ውጪ ማንም ሰው ያንን ቦታ ለወንጌል መጠቀም አይችልም ከኛ ፍቃድ ውጪ በሚል ሰጣ ገባ ተጀምሮ ነበረ። ፕሮግራሙ ያው እንደ በተያዘለት መሰረት እሁድ ዕለት ያለፈው ተደርጓል።
ከዛ በፊት በነበረው አንዳንድ ነገሮች ያው መረታብና እንደዚሁም የሱ ተከታዮች ነገሩን አክረውት ያው ወደ አልሆነ ነገር የሄደ ነበር። እንደሰማነው ከሆነ ስጢፋኖስ ቤተክርስቲያን ውስጥ የነበሩ ምእመናን ላይ ፖሊስ ያስለቀቀ ጭስ ሁሉ እንደተኮሰ ሰምተናል። ይህን ነገር አያይዘውም የተለያዩ ኦርቶዶክስ ቤተክርስቲያን ታዋቂ አገልጋዮች የተለያዩ ነገር እያሉ ይገኛሉ። ለምሳሌ መምህር ዘበነ ለማ ጉዳዩን አስመልክቶ እንግዲህ አጭር የሆነ መልእክት አስተላልፏል። ምንድነው ያለው? እሱ መንግስት ገንዘብ አውጥቶ ነው ያደሰው፣ ነገር ግን ያደሰበትን ገንዘብ የመመለስ አቅሙ ስላለን መንግስት ያደሰበትን ገንዘብ ይንገርንና ገንዘቡን መልሰንለት ሙሉ በሙሉ እንደ ድሮ እኛ የኛ ንብረት ስለሆነ እኛ እንገለገልበታለን፣ እኛንን ፈላጭ ቆራጭ እኛንን መፍቀድም አለመፍቀድም እንችለው እንጂ መንግስት ወይ ደግሞ የአዲስ አበባ መስተዳደር አይደለም ሲል ተናግሯል። እንግዲህ ጉዳዩን ጀመረው ወይ ደግሞ እንወርሳለን ያለው ሐዋርያ ዘላለም በጉዳዩ ዙሪያ ይቅርታ ጠይቋል። ጉዳዩንም በዚህ መልኩ አብራርቷል በጽሑፉ። ይቅርታ ጠይቃለሁ። የኦርቶዶክስ ተዋህዶ ሃይማኖት ተከታዮችን በሙሉ ይቅርታ እንድታደርጉልኝ ጠይቃለሁ። እኔ ኦርቶዶክስ ሃይማኖት ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም። በኢትዮጵያ ክርስትናን ጠብቃ ይኖረች እንደሆነ ነው ማምነው የምቀበለውም። ኦርቶዶክስ ሃይማኖትን ለማጥቃትም ለመጉዳትም አስቤም አላውቅም፣ ወደፊትም በፍጹም ሊሆን አይችልም። የመስቀል አደባባይ ጉዳይ ከመንግስት ጋር የጀመሩት ውይይት በእኛ የወንጌል አማኞች የጀመረ አይደለም። እኛ የመጨረሻ ነን። በሙስሊሞች አፍጥር ፕሮግራም የተፈጠረውን ሁላችንም እናውቃለን። በመስቀል አደባባይ ጉዳዩ በጣም ብዙ ክርክር እንዳለ እናውቃለን። መምህር ምረታብ የለቀቀውን ቪዲዮ ሳይ ተጠቀመው ነበር ያልኩት፣ ምክንያቱም እኔ የተናገርኩት ስለ መሬት ጉዳይ እንዳልሆነ ሳይገባው ቀርቶ አይደለም። ስብከቱን አየዋለሁ፣ ሰማዋለሁ። እግዚአብሔር ውጡና ውረሱ ይላል ቢባል መንፈሳዊ ቋንቋ እንደሆነ ይገባዋል። ስለዚህ እዚህ ጋር እግዚአብሔር ውጡና ውረሱ ይላል የሚለው ቃል ፊዚካል ነገር ሳይሆን መንፈሳዊ እንደሆነ ምረታብ ያውቀዋል። ነገር ግን አውቆ እንዳላወቀ ሆኖ ለራሱ የፖለቲካ አጀንዳ ተጠቅሞታል ነው የሚለው ሐዋርያው ዘላለም ጌታቸው። ጽሑፉንም ይቀጥላል። እግዚአብሔር ውጡና ውረሱ ይላል ቢባል መንፈሳዊ ቋንቋ እንደሆነ ይገባዋል። በአካል እንደማይሆን ያውቀዋል። ስለ መስቀል አደባባይ መሬት ጉዳይ ተከራክረን አናውቅም፣ ጉዳያችንም አይደለም። እኛ ለአንድ ቀን ወገኖችን ለመርዳት ለማምለክ ሄደን፣ የኦርቶዶክስ ጥያቄ ግን የባለቤትነት ጥያቄ ነው። እኔ የተናገርኩትን ቃል እንዲጣመም በፈለጉት መልኩ ተጠቅመውበታል። ነገር ግን ቃሉ ተጣሞ በጥላቻ መልክ ለደረሳቸው ለኦርቶዶክስ ተዋህዶ ሃይማኖት ተከታዮች ከፍተኛ ይቅርታ እጠይቃለሁ። በፍጹም በዚህ ሐሳብና ልብ አላልኩም። ኦርቶዶክስ ቤተክርስቲያንን የማክበር ኦርቶዶክስ ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም። ሐዋርያው ዘላለም ጌታቸው። ወደ መጨረሻውና መልካም መረጃ ወስዳችኋለሁ። ደራርቱ ቱሉን ይመለከታል። ሻለቃ አትሌት ደራርቱ ቱሉ እንግዲህ እነ ጀዋር እነ በቀለ እንደዚሁም እነ እስክንድር እንዲፈቱ በጣም ከፍተኛ ጥረት ስታደርግ ነበረ። ጥረቷም ተሳክቶ እንግዲህ እነዚህ ልጆች ተፈተው አሁን ነጻ ሆነዋል። ይህንንም አስመልክታ እንግዲህ ትላንትና አቶ በቀለ ገርባ ቤቱ መኖሪያ ቤት ድረስ በመሄድ የእንኳን ደስ አለ አበባ አበርክታለት ነበረ። በጣም ደስ በሚል ሁኔታ ደግሞ ዛሬ እስክንድርን ቢሮ ድረስ በመሄድ የባልደራስ ባልደረቦችን በቢሮቸው አግኝታ የጉንጉን አበባ ለነሱም ሰጥታለች። በዚህም ምክንያት እንግዲህ ብዙ ሰው እያደነቃት ይገኛል። ደራርቱ እንግዲህ ሁል ጊዜም ቢሆን ለሰላም ትለፋ ልጅ ናት፣ ታሪካዊት ልጅ ናት እና በጣም መልካም ነገር ነው ያደረገችው። እንደምታዩት ሳታዳላ አንዱን አንዱ ሳታበላለት ሁሉም በመፈታቱ
የእንኳን ደስ አለ መልእክት እንግዲህ በዚህ መልኩ አበባ በመስጠት አስተላልፋለች ማለት ነው። ሰላምና ፍቅር ከሌለ ያው ሀገር ወደ ኋላ እንደምትሄድ ቀድማ የተረዳች ልጅ ናት። ከዚሁ ጋር ተያይዞ እንግዲህ ጋሽ ስብሐትን የሚመለከቱ የተለያዩ መረጃዎች ወጥተዋል። ጋሽ ስብሐት በአሁኑ ሰዓት በጠና ታሞ ሆስፒታል እንደሚገኙ እየተወራ ይገኛል። እንግዲህ ጋሽ ስብሐትና በሳቸው ስር ተይዞ የነበሩ ግለሰቦች በተለይ የቲፒኤልኤፍ አባል የሆኑ ግለሰቦች ከተፈቱ በኋላ ኢትዮጵያ ውስጥ በጣም ብዙ ሰው ቅሬታውን ሲያሰማ ቆይቷል። እንዴት ከቲፒኤልኤፍ ጋር እየተዋጋን የቲፒኤልኤፍ መሪዎችን ትለቃለ በሚል ጠቅላይ ሚኒስትሩን ልክ እንደ ሸጠን ወይ ደግሞ እንደ ከዳን ተደርጎ የተለያየ ነገር እየተወራ እየተጻፈ ይገኛል። እንደዚሁም ሰሞኑን በተለይ ትላንትና ጠቅላይ ሚኒስትሩ ባልተለመደ ሁኔታ ከውጭ ከአሜሪካ ፕሬዚዳንት ጆ ባይደን የስልክ ጥሪ ደርሷቸዋል። ይህ ስልክ ጥሪ እንግዲህ ከዚህ ከመፈታት ጋር የተገናኘ ነው በማለት የተለያዩ ሰው ቅሬታውን እያሰማ ይገኛል። ተመልሶ እንግዲህ ከህወሓት ጋር ሊደራደር ነው የሚል ህዝብ ወይ ደግሞ ዜጎች በስተዋል። እንግዲህ ህብረተሰቡ ህወሓት ያደረገውን ነገር በተለይ በወሎ በጎንደር ያደረገውን ነገር እያየን እንዴት ከህወሓት ጋር ትደራደራል የሚል ድምታ ያለው አንዳንድ አለመግባባቶች የተፈጠሩ ይገኛሉ። ለምሳሌ የዚህ የኖሞር ሙቭመንትን በሰፊው እንግዲህ ቀንሶታል ህብረተሰቡ አክሩፏል። እና መንግስት ደግሞ ይህን ያደረኩት ለኢትዮጵያ ብዬ ነው እንጂ ህብረተሰቡን ለመሸጥ አይደለም እያለ ይገኛል። ለማንኛውም እንግዲህ አሜሪካኖች በመልካም ከሆነ ከጠቅላይ ሚኒስትሩ ጋር ያወሩት ጥሩ ነገር ነው። ተስፋዬ ምንድን ነው? ያው ዞሮ ዞሮ የአሜሪካን ፍላጎት ጠቅላይ ሚኒስትሩ እንዳያስፈጽምና ያው አሁን ያለውን ተቀባይነት እንዳያጣ ነው የምሰጋው እንጂ እነሱም እኛን አክብረውን ከመጡ በውስጥ ገብተው የእኛን ጉዳይ የማይፈተፍቱ ከሆነ ይሄ መልካም ነገር ነው። ለምን ከአሜሪካ ጋር ተጣልቶ መኖር እጅግ እጅግ ከባድ ነው። ኩባን ማየት እንችላለን፣ ቬንዙዌላን ማየት እንችላለን። እና ስለዚህ የእኛን አሸናፊነት የመንግስትን አሸናፊነት ተቀብሎ ከሆነ የተደረገው የስልኩ ልውውጥ መልካም ነው። ተስፋዬም እንግዲህ መንግስት መቼም ወደ ኋላ ይመለሳል የሚል እምነት የለኝም። ዞሮ ዞሮ የወጋ ቢረሳ የተወጋ ይረሳም እና ዛሬ እንግዲህ ወዳጅ መስለው ገብተው ጉድ ሊያደርጉት እንደሚችሉ መቼም ከጋዳፊ ይማራል ብዬ ነው ማስቡ ጠቅላይ ሚኒስትሩ። ስለዚህ ሞስት ፕሮባብሊን የሚመስለኝ ያው እንግዲህ ከዚህ በኋላ ቲፒኤልኤፍን መደገፍ ብዙም እንዳላዋጣቸው ያዩ ይመስለኛል እና ምናልባት የዛ ጅማሮ ነው ብዬ ማመን ይቀለኛል ለማለት ነው። እስቲ እናንተም በዚህ ዙሪያ ላይ ያላችሁን ሀሳብ አወያዩኝ፣ ጻፉልኝ፣ እንወያይበት። አዲስ አበቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ የሆኑ ደግመን በሌላ መረጃ እስከምናገኛችሁ ድረስ ጤና ይስጥልን። ሀገራችንን ሰላም ያደርግልን። ኢትዮጵያችን ለዘላለም ትኑርልን።